ሰላም የጂኤምኤም ቴሌቪዥን ተከታታዮቻችን አሁን ላይ የምንገኘው ኢንተርኮንቲኔንታል ሆቴል ነው። በዚህ ሆቴል ላይ አንድ ዝግጅት ወይ ደግሞ ፕሮግራም እንደሚካሄድ ነው የተነገረን። ይሄም ዝግጅት ምንድነው? በሀገራዊ ቀ ሰላም ዙሪያ የተዘጋጀ ወይ ደግሞ የሚዘጋጅ አንድ የፓናል ውይይት እንዳለው የተነገረን። ተከታታዮቻችን ይሄ ዝግጅት ምን እንደሚመስል ወይ ደግሞ ምን እንደተደረገ ምን እንደተወያዩ ወይ ደግሞ ምን አይነት ሐሳቦች እንደተነሱ ለእናንተ ለማስቀኘት ወደዛ እንገባለን። አብራችሁን ትሆኑ ባክሮት እንጋብዛችኋለን። ዛሬ ግንቦት 25 2014 ዓመተ ምህረት የሰላም ለኢትዮጵያ የበጎ አድራጎት ድርጅት በሀገራዊ እርቀ ሰላምና ስምምነት ላይ ያዘጋጀው የዕለቱ መርሃ ግብር ለማስጀመር በመካከላችሁ ስለተገኘው እናንተንም ለዚህ እንድንደርስ ያበቃንን እግዚአብሔርንም አመሰግናለሁ። የተከበራችሁ እንግዶች፣ የተከበራችሁ ጥሪ የተደረገላችሁ የተለያየ ቤተ እምነት መሪዎች፣ የዕለቱ የክብር እንግዳ ዶክተር ዮናስ አዳዬ የኢትዮጵያ ሀገራዊ ምክክር ኮሚሽን፣ የተከበራችሁ የኢትዮጵያ የወንጌላውያን አብያተ ክርስቲያናት ህብረት ዋና ጸሐፊ ቄስ ደረጀ ጀምበሩ፣ የተከበራችሁ የአብያተ ክርስቲያናት መሪዎች ፕሬዝዳንት ጻድቁ አብዶ፣ የተከበራችሁ የኢትዮጵያ የሃይማኖት ጉባኤ ተወካይ ወንጌላዊ አዳነ ደቻሳ፣ የተከበራችሁ ጥሪ የተደረገላችሁ የሃይማኖት መሪዎች፣ የቤተ እምነት አገልጋዮችና የስነ መለኮት ኮሌጅ ምሁራን፣ የሚዲያ ባለሙያዎችና ጥሪ የተደረገላችሁ ክቡራና ክቡራት፣ የሰላም ለኢትዮጵያ ዋና ዓላማ በሀገራችን በኢትዮጵያ ግጭትን በሰላማዊ መንገድ ለመፍታት የሚሰራ ሲሆን ሰላም ሊመጣ የሚችለው ሁሉም ባለድርሻ አካላት በመረባረብና እያንዳንዳቸው የራሳቸውን ሚና በመወጣት እንደሆነ ያምናል። እንደሚታወቀው ግጭት የሌለበት ዓለም የለም። ነገር ግን እኛ ኢትዮጵያውያን ከተወሰኑ ዓመታት ወዲህ እጅግ ውስብስብ በሆነ የግጭት አዙሪት ውስጥ እንገኛለን። ይህም በመመልከት ሰላም ለኢትዮጵያ በ2013 ሰላማዊ መንገድ ግጭትን ለመፍታት የተቋቋመ ተቋም ነው። ስለዚህ የዛሬው መርሃ ግብር ከዚህ እንደሚከተለው ይሆናል። የዚህ ውይይት ዋና ዓላማ አሁን ያለውን ሀገራዊ ግጭትና ቀውስ በሰላምና እርቅ እንዲፈታ በማህበረሰብ ደረጃ ቤተምነቶች ወይም የቤተክርስቲያን እንዴት በመሪዎቿ በኩል አወንታዊ ሚና መጫወት እንደምትችል ለመሪዎች ግንዛቤ መፍጠር ሲሆን ይህ በፓናል ውይይቱ የሚቀርብ ይሆናል። የውይይቱ ፋይዳ፣ አሁን ያለው ሀገራዊ ግጭትና ቀውስ በሰላምና በእርቅ እንዲፈታ በመንግስት በኩል ትልቅ መነሳሳት ይታያል። ይህን የመሰለ ፍላጎት ወደ ማህበረሰቡ ዘልቆ እንዲገባ በማህበረሰብ ደረጃ ብዙ ስራዎች መሰራት አለባቸው። በማህበረሰብ ደረጃ ከሚገኙ ተቋማት እጅግ ተጽዕኖ ፈጣሪ የሆኑት ደግሞ ቤተ እምነቶች ናቸው። ከነዚህ ቤተ እምነቶች አንዷ ቤተ ክርስቲያን ነች። ስለዚህ የወንጌላውያን አማኞች ቤተ ክርስቲያን በዘላቂ ሰላምና በግጭት አፈታት ዙሪያ ምን ሚና ይኖራቸዋል የሚል ይሆናል ማለት ነው። የእምነት ተቋማት የተጀመረውን የሰላምና የእርቅ ስራ ለማገዝ እጅግ አቅም እንዳላቸው፣ ብዙ መስራት እንደሚጠበቅባቸው ሁሉም ባለድርሻ አካላት እንዲገነዘቡ የዚህ አውደ ጥናት አንዱ ተልዕኮ ነው። ከዚህ ውይይት የምንጠብቃቸው የተወሰኑ ቁም ነገሮች አሉ። የቤተክርስቲያን መሪዎችና ተወካዮች ይህን በመሰለ ሁኔታ ውስጥ እያለን በማህበረሰብ ዘንድ ሰላምንና እርቅን ለበጎ ስራ ለማነሳሳት እንዲቻልና በእርቅ ዙሪያ ላይ ያላቸውን ግንዛቤ ለማገዝ ይረዳል ተብሎ ይታሰባል። የቤተክርስቲያን መሪዎችና የቤተ እምነት መሪዎች አሁን ባለንበት ቀውስና ግጭት ውስጥ እንዴት አድርገን መውጣት እንደምንችል አመላካች የሆኑ ሐሳቦች ይነሳሉ ተብሎ ይጠበቃል።
የቤተ እምነት መሪዎችና የቤተ ክርስቲያን አገልጋዮች እንዲሁም ደግሞ የሥነ መለኮት ኮሌጅና ሞራን በዚህ ላይ በመሳተፋቸው ለሀገርና ለቀጣዩ ትውልድ የሚሆን የሐሳብ ዘር ይመጣል ተብሎ ይተበቃል። በዚህ ፕሮግራም ውስጥ ወይም ደግሞ በዚህ አውደ ጥናት ውስጥ ሁለት ሞራን ጥናታዊ ጽሑፍ ያቀርባሉ። ዶክተር ገለታው ሰሚሶና ዶክተር አለሙ ዶክተር ለደቱ ዓለሙ ይቅርታ ሁለቱም በየተራ ጥናታዊ ጽሑፍ ያቀርባሉ። በሀገራዊ ርቅና ግጭት አፈታት የቤተክርስቲያን መሪዎች ምን አይነት ሚና ሊኖራቸው ይችላል የሚለው ከመጽሐፍ ቅዱስ ከነገረ መለኮትና ከቤተክርስቲያን ታሪክ አንጻር ምን እንደሆነ የሚያስረዳ ይሆናል አንደኛው ጽሑፍ። ሁለተኛው በተስተው ድረስ ላይ ከዓለም ከአፍሪካና ከኛ ሀገር ተጨባጭ ሁኔታ አንጻር ሌሎች ሀገራት የተጠቀሙበትን መንገድ ከተለያዩ ተሞክሮዎች የምንዳስስ ይሆናል። በአጠቃላይ የዛሬው አውደ ጥናት ኢትዮጵያ ላለችበት ውስብስብ የሆነ ግጭት የመፍትሄ ሐሳብ የምናቀርብበትና እንደ ወንጌላውያን አማኞች ራሳችንን ድርሻ የምንወጣበት ይሆናል ተብሎ ይታሰባል። አጠቃላይ ሁላችሁም የኔ ሰላም ጥሪ ተቀብላችሁ የሰላም አምባሳደር ለመሆን ከኛ ጋር ስለቆማችሁ እጅግ አድርጌ አመሰግናለሁ። የዛሬ የለቱ እንግዳ ዶክተር ዮናስ አዳይን በክብር ወደ መድረክ እጋብዛለሁ። እግዚአብሔር ይስጥልኝ። ፕሮቶኮሎቹ ሁሉ ለተጠበቁ ናቸው። ምናልባት ትርምስምሱን እንዳላወጣ ምናልባት የተከበሩ ማለት ይገባኝ ክብራን ብዬ ካልኩ ወይም ደግሞ dignitaries ማለት በሚገባኝ ቦታ excellencies ካልኩኝ በኋላ ሲደት ይፈጸምና ስለ ግጭት ልናውራ መጥተን ሌላ ግጭት እንዳልፈጥር በጣም እጅግ ደስ የሚለን ለዚህ ለዛሬው አይለት ያበቃን መልአካችንና አባታችን ይባረክ። እግዚአብሔር ይመስገን። እጅግ ደስ የሚል ነገር እሱ ነው። ለዛሬ በተዘጋጀው በዚህ ሰላም ለኢትዮጵያ በጎ አድራጎት ድርጅት በሀገራዊ እርቅ ሰላም ዙሪያ የተዘጋጀ የፓናል ውይይት በዋናነት እንዳተኩር የተፈቀደልኝ በሀገራዊ እርቅ ሰላምና ስምምነት ላይ የወንጌላውያን አብያተ ክርስቲያናት መሪዎች ድርሻ ምንድነው የምለውን ጥያቄ መመለስ እንድችል ወይም በእኛ እይታ ምን መሆን አለበት ብለን እንደምናስብ የኛን ለመፈተን ምን ያህል እንደው ህብረ ህዝባችን እንደምናውቅ አጠቃላይ ወቀታችንስ ምን ያህል እንደሆነ ምን ኤክስፔክት እንደምናደርግ ምን እንደምንጠብቅም ጭምር ይመስለኛል። የኔም እንግዲህ ብሬንስቶርሚንግ ወይም እንደ የአምሮ ማዕበል ወይም ግምት አድርገን ማስቀመጥ ሶስት ቃላቶች ላይ ወይም ሶስት ኮንሰፕቶች ላይ አተኩራለሁ። የመጀመሪያው ሀገራዊ ምክክር ወይም ምክክር፣ ሁለተኛው ሰላም ግንባታ፣ ሶስተኛው የመሪዎች ሚና። መሪዎች ብዬ ስለዚህ ላይ የኢትዮጵያ ወንጌላውያን አብያተ ክርስቲያናት መሪዎች ማለት ነው። ምክክርን በተመለከተ የተለያዩ ሰዎች በጣም ብዙ ጽፈዋል። ምናልባት የኔ ባክግራውንድ ብዙውን ጊዜ ስፒከር ክሬዲቢሊቲ የምንለው አለ በኮሚኒኬሽን ሳይንስ ውስጥ ሰላምና ደህንነት ጥናት ተቋም በአዲስ አበባ ዩኒቨርሲቲ በሁለት እና ሶስት ወደ ሶስተኛው ምዕት ዓመት እየገባው ነው። እንደውም ወደ 27 25 ዓመት እንደዚህ አስተምራለሁ። ሳስተምር የቆየሁኝ ምርምርም ስሰራ የቆየሁኝ በሱ ነው። የድምጽ ምናልባት ኳሊቲ ጠፍቶ ሊሆን ይችላል፣ ይቅርታ ይደረግልኝ። ለዚያ ምናልባት ቴክኒካሊ ብዙ ባለማወቅ ሊሆን ይችላል። በሰላም ጥናት በዋናነት እኛ ብዙ ጊዜ ሰላም ገና ለማጥናት ስንጀምር አንዳንድ ሰዎች በተለይም አንዳንድ በተፈጥሮ ሳይንስ እንደዚሁም ደግሞ በአፕላይድ ሳይንስ አካባቢ ያሉ ሰዎች ሰላም እንዴት ይጠናል? ሰላም ሊጠና ይችላል? እንደ ባዮሎጂ፣ እንደ ኬሚስትሪ፣ እንደ ፊዚክስ መለኪያ አለው? ሰላምን ስታጠኑ ላቦራቶሪ ትጠቀማላችሁ? ሰላምን ሜዥርመንት አላችሁ? ሜዥር ማድረጊያ መንገድ? እንዲህ አይነት ጥያቄዎች ይነሳሉ። ትክክለኛ ተገቢ ጥያቄዎች ናቸው። ዛሬም ደግሞ እናወራው ስለ እርቀ ሰላም፣ ሰላምን ስለማምጣት፣ ስለ ሰላም ጉዳይ ነው። በዚህ ውስጥ እንደው እሱን ለመመለስ በጣም አስቸጋሪ ቢሆንም ባጭሩ ሰላም ይጠናል፣ ሰላምን ማጥናት ይቻላል። የሰላም ጥናቶች፣ የሰላም ምርምሮች በዓለም በጣም የተካሄዱ ነው ያሉት። ምክንያቱም በአሁኑ ሰዓት እንደው ከዘይትና ከስንዴ በላይ የሰላም ዋጋ እጅግ ተወዷል። እጅግ ውድ ነገር ስለሆነ ዛሬ ቴሌቪዥን በኢሲኤንና ኢታችን ዶን 233ኛ ጊዜ በአሜሪካ ግድያ ተፈጽሟል ተብሎ ሪፖርት ሲደረግ
በስካውን ድረስ ሁለት ወር ከመናምን ቀናት ውስጥ በዩክሬን ስንት ምን ያህል ያያችሁት የሰማችሁት በተለይ ደግሞ በአፍሪካችን ያሉ ግጭቶችን በተመለከተ እየተዘረዘረ ያለውን ወደ ኦስትሬሊያ አካባቢ ያለውን በዝርዝር ለመግባት በተለይ ከተፈጥሮ ጋር የተያያዙትን ወደ ላቲን አሜሪካ በአጠቃላይ ዓለማችን ሰላምን ተርባን ያለችው ለዚያው እግዚአብሔር ይመስገንና እናንተ መልሳላችሁ በሚስጥር ነው የምናገረው በሚዲያ ቢሆንም ታዲያ ምክክር ምንድነው ምክክር ምን አመጣው ኢትዮጵያ ውስጥ ምክክር ሀገራዊ ምክክር ኮሚሽን ይባላል በፊት እርቀ ሰላም ኮሚሽን አልነበረም ማንነትና ወሰን ኮሚሽን አልነበረም ደግሞ ሌላ ሀገራዊ ምንድነው ምክክሩ ምክክሩ ምን አስፈልገ ልዩነቱስ ምንድነው ይህ ጥያቄ ቢነሳ በጣም ተገቢ justified ትክክለኛ ጥያቄ ነው ብዬ አምናለሁ አስባለሁ yes እነዚያም ሁለቱም ኮሚሽነሮች የራሳቸውን ከፍተኛ ድርሻ ተወጥተዋል በእውነት ልቅ አበርክቶት ለኛ አትርፎልን ትቶልን ሄደዋል ነገር ግን ምክክር በኢትዮጵያ ውስጥ የሚያስፈልግበት ብዙ ምክንያት መኖሩን ቀደም ሲል አስተዋዋቂያችን በጥሩ ቋንቋ ገልጸውታል በተሻለ መንገድ የኢትዮጵያን የፖለቲካ ታሪክ የማህበራዊ ታሪክ ባህል ታሪክ በሙሉ ወደ ስንመለከት ብዙዎቹ ከግጭት ጋር ተያያዙን እናገኛቸዋለን ኢትዮጵያን በተለያዩ ዘመናት ደግሞ ከሌሎች ሀገሮች ጋር ስናወዳድር ከአፍሪካ ሀገሮች ጋር ይሁን ከኤዥያ ሀገሮች ጋር ይሁን ለምሳሌ እንደምሳሌ ሁሉ የሚጠቀምበት በሚዲያም በሁሉም ቦታዎች በ1901 ኢትዮጵያና ጃፓን ኢኮኖሚ ስናነጻጽር እኩል ናቸው የኢትዮጵያና የኮሪያን ኢኮኖሚ በ1950-51 ስናነጻጽር እኩል ናቸው እንደውም ትበትቀድማለች በHDI Human Development Index ኢትዮጵያና ብዙ አፍሪካ ሀገሮችን ስናወዳድር ኢትዮጵያ እስከ 2010-11 ድረስ በየጊዜው ኢትዮጵያ በልጣ ነበር የምትገኘው ነገር ግን እንደገና ወደ ኋላ ስንመለስ በኢትዮጵያ ውስጥ በተለይ የኢትዮጵያ በጂኦፖለቲክስ ኤዥያ አፍሪካ አውሮፓ ብዙ አሜሪካ ሀገሮች ባጠቃላይ ደቡብን ሰውን ሰመኑ የሚገናኙበት ኮንፍሉዌንስ ሆርን ኦፍ አፍሪካ ላይ መሃል ላይ ስለምትገኝ የዓለም አቀፍ ተጽዕኖ ስላለባት የውስጥ ችግር ስላለባት የውስጥ ችግር ደግሞ የውጭ ችግርም ጭምር መሳብ አቅም ስላለው በውጭ ሞኒተርድ ስሞት ኮንትሮልድ የመሆን ፖሲቢሊቲ ወይም ስለሚቻል ከዚህ የተነሳ ኢትዮጵያ ሁሌ በግጭት ውስጥ ስለምትገኝ አንዳንድ ጻፊዎች አንዳንድ አንባቢዎች ከደም ጀምሮ ከግሪኩ ሲሲፐስ ጋር ወደ ማውራድርም እንወስዳለን ሲሲፐስን ታስተውሱታላችሁ የጥበብ አምላክ ተብሎ የሚመለክ ግሪኮች ብዙ አምላክ ስለአማልክት ስላላቸው ሱዙ ወዙሱ በጣም ኃይለኛ አምላክ ስለነበረ ይሄንን አምላክ ብቻ ማምለክ ሲገባቸው የጥበብ ምንጭ ለመሆን የሚገበሱ ሲሆን ሲስፐስ ግን እሱን የበለጠ አንዳንድ ጊዜም በጣም ቺት ስለሚያደርገው ከዚህ የተነሳ ብዙ ጊዜ ከዙስ ከሚወዳቸው ሴቶችም ጋር ሲነጋገር ያገኘዋል ይሄንን ሰውዬ ከሚወዳቸው ነጋዴዎችም ጋር ያገኛቸዋል ከወታደሮችም ጋር እነሱን ሲያማክር ያገኛቸዋል ሲስፐስን ስለዚህ ሲስፐስን አግኝቶ ያሉ ሲስፐስ ከዛሬ ጀምሮ እድሜ ዘመንህን በሙሉ ይህን ትልቅ ድንጋይ እስከ ተራራ ጫፍ ድረስ ትገፋለ ተራራው ይንከባለልብሃል ትገፋዋለ ይንከባለልብሃል ትገፋዋለ ስለዚህ እድሜ ዘመንህን በሙሉ በዚህ ትኖራለ አለው በ1950ዎቹ ሞደርናይዜሽን ወይም ዘመናዊነትን ቀዳማው ለስላሴ ጀመሩልን በጥሩ ሁኔታ እድገት ጀምረን ነበር ሶሻሊዝም ይሻላል ተብሎ ተጀመረ ወደ ኋላ መጣብን ተንከባለለብን ሶሻሊዝም ተጀመረና ከሶቪየቶች ከነዚህ ጋር አብሮ ብቻ መሆን አለብን እንደገና የለም ብሔር ላይ የተመሰረተ ፖለቲካ ነው የሚሻለን እንደገና ወደ ኋላ ተመለሰብን አሁን ደግሞ እስቲ ህብረ ብሔራዊ አድርገን አብረን እንስራ ግጭት ውስጥ ገባን እኛ ፈጣሪያችን ይመስገንና እንደ ሲሲፐስ አልተረገምንም ነገር ግን ታዲያ ምንድነው ችግራችን ሁሌ እንድንከባለል የሚያደርገው ለምንድነው ወደ ኋላ ድንጋዩ የተንከባለለ እኛ ደግሞ እየከፋን እንድንኖር ሁሌ በግጭቱ ዑደት ውስጥ እንድንኖር ያደረገን ስለዚህ አዎ ይሄ ነገር ምክክር ያስፈልገዋል መመካከል አለብን
ስለዚህ ከዚህ የተነሳ ቀደም ሲል ነበረው እርቀ ሰላም ነበር። ወደ እርቀ ሰላም ለመድረስ መጀመሪያ መመካከር የወሰንና የአስተዳደር ወሰን ማንነት ጥያቄዎች ነበሩ። ወርዛም ለመድረስ እንደገና መመካከሩ ለማሆኑ ምንድነው መመካከር? ምክርስ ይባል ምንድነው? ሶክራቴስ ከሱ በፊት ከነበሩት በጣም በመማር ምክክርን አንደኛ እውነትን ፍለጋ ይለዋል። ትሩዝ ሲኪንግ ዘ ትሩዝ እውነትን ፍለጋ። እዚህ ለመመካከር ከመወያየት የሚበልጥበት መንገድ ስላለው ዝም ብሎ መወያየት አይደለም። ምክክር መጨረሻው እውነትን ማግኘት ነው። እውነትን ስናውቅ ነው ነፃ የምንወጣው። ፓስተር አርመኝ ተሳሳተ። እውነትን ካላወቅን እዛው እያለባበስን ዲፕሎማሲያዊ ኮሚኒኬሽን የምናደርግ ከሆነ ኤክሰሲቭ ናይሲቲስ ስላለ ወይም ስማይሊንግ ኤንድ ሳፈሪንግ ስላለ ሁሉ አለባብሶ ቢያርሱ ባለም ይመለሱ ነው። እንደምን አላችሁ? አብራቶቹ በጣም ብዙ ናቸው። ግን እንግዲህ የወንጌላውያን አብያተ ክርስቲያናት በአገር አቀፍ ወይም በብሔራዊ ምክክሩ የሚኖራቸው ድርሻ ምንድን ነው የሚለው ጊዜ ቢኖረን በጣም ብዙ ያናግራል። እኔ ላዘጋጁም ነግሬዋለሁ ጊዜ እንደማይኖረኝ እንደምወጣ። እስከ ሻይ ብሬክ ነው የምትቆየው ብሎኛል። ብሬኩ ደርሷል። በትክክል ብንጀምር ኖሮ አሁን 4 ሰዓት ተኩል ሻይ ብሬክ ነው የታወቀ ነው። ግን መዝሙር 85 ቁጥር 10ን በጣም ነው የምወደው። ስለ ሰላም እየተናገረ ምን ይላል? እውነትና ምህረት ተገናኙ፣ ጽድቅና ሰላም ተስማሙ ይላል። በእንግሊዝኛው ተሳሳሙ ነው የሚለው ጽድቅና ሰላም። በግዕዙም እንደዛ ነው የሚለው ብለውኛል አቡነ አረጋዊ አንድ ጊዜ ስጠይቃቸው፣ በግዕዝም እንደሱ ነው የሚለው ብለውኛል። ስለዚህ ሰላም እውነት በሌለበት ፍትህ ኢኩዊቲ እና እነዚህ የመሳሰሉ ነገሮች በሌሉበት የህልም እንጀራ ነው። ሰላም እንዲኖር እርግጥ ከቴዎሎጂ አንጻር ካየው ሰላም የሰላም ምንጭ እግዚአብሔር ነው። ወደዛ አትጎትቱኝ። አሁን ምን እንነጋገረው በኖርማል መንገድ እንደስለሆነ ነው ከዛ የጀመርኩት። የሰላም አለቃም ክርስቶስ ነው። ሰላም የደፈረሰው አዳምና ሔዋን አጥያስ ሲሰሩ ነው። ሰላም ከራቀ በነሱ መካከለም ጠብ ተፈጠረ። ለዛ እግዚአብሔር መድኃኔ ዓለምን ላከልን። ሰላም እሱ ሲወለድ ታውጇል። ክብር ለእግዚአብሔር በአርያም በምድርም ለሰው ሰላምና የእግዚአብሔር በጎ ፍቃድ ይሁን ተብሎ እንደታወጀ አቃል ሰላመለኮቱ ጥያቄ አይደለም። እዚህ ጋር ግን እንደ ክርስቲያኖች እኛ ራሳችን አሁን በጣም ራሳችን መመርመር ያለብን ጊዜ ነው ብዬ ነው ማሰብ። በጣም ከምትወዷቸው ሰዎች ጋር እንኳን ላትግባቡት ይችላልላችሁ አንዳንድ ጉዳዮች ላይ። ሁል ጊዜ በአለማዊ መድረኮች እኔ የምናገረው ኢትዮጵያ ውስጥ ሁለት በጣም አደገኛ ስስ ብልቶች አሉ። ሰው ሁሉ ሲነካ መንፈሳዊነቱን የሚያስጥሉት ማለት ነው። አንደኛው የብሔር ጉዳይ ነው። የብሔር ኢሹ ዳይቨርሲቲን እንደ ርግማን የሚቆጥሩ ሰዎች አሉ። ዳይቨርሲቲ ርግማን አይደለም፣ እንዴት መያዝ እንዳለብን እንወቅ እንጂ የምንል ሰዎች ደግሞ አለ። ሌላው እንዳልኩት ሃይማኖት ነው። ሃይማኖት ላይ ኢትዮጵያ ውስጥ ሰው በጣም ሃይማኖተኛ ነው፣ ግን ሃይማኖቱንም አያውቅም። እና ቅርብ ጊዜ የሆነ ነገር ብዬ ሰዎችን በጣም አስቄ እዚህ ወደ ጅጅጋ ነበርኩና አንድ ጊዜ ወደ ሆሳና እየሄድኩ አሁንም ወደዛ ወደ ሄድ ነው ቡታጅራ ደርሼ ቁርስ በልቼ ቁጭ ባልኩበት የሆነ ሰው ደወለልኝ ስልክ። አሰላም አለይኩም አለኝ ማለት ነው ደውሎ። አንተ ማነ? ማን ጋር እንደደወለም አላወቀም። ወአለይኩም ወሰላም አልኩት። አብዱል ቃድር ነህ እንዴ አለኝ። አይ አይደለሁም አልኩት። ማነህ ታዲያ አንተ አለኝ። ጴንጤ ነኝ ስለው አዑዝ ቢላሂ ሚነ ሸይጣን ረጂም አለ። እና ለምንድን ነው ቶይበት ይባላል እና ለምንድን ነው ይሄ እንደሚባለው ማለት ነው እንደሱ ማለት ስለሆነ ለምንድን ነው እንደዚህ የምትለኝ ስለው አይ በአረብኛ ሰላምታ ጠየከኝ፣ እኔም በአረብኛ ሰላምታ መለስኩልህ። ለምንድን ነው እንደዛ ቶይበት ለምን ታረጋለህ አልኩት።
ስለው አይ ይቅርታ አርጉልኝ ደንግጬ ነው ደንግጬ ነው ጴንጤ የሚነሱም አደነገጠው ማለት ነው አምሮ ውስጥ አለ የሆነ ነገር ግን እርሶ እንዴት አወቁ አለኝ አይ እሱ ሚስጥር ነው ብዬ ስልክ ዘጋው እና ጅጅጋ ነበርኩና ጧት ከእንቅልፌ የነቃሁት በአዛን ሲሉ ተንጫጫ ከተማ እነሱ ሲጨርሱ የኦርቶዶክስ ቤተክርስቲያን ደግሞ ቅዳሴ ጀመረች ደግነቱ በዛ በነዛ አዛን እኔም ለጸሎት ስለተነሳው እኔም እየጸለይኩ ነው ወደ አምላኬ እና አዛን ያለው ሰውዬ ምን እንደሚል ወደ ዋናው ነገር ከመድረሱ በፊት የሚለውን እኔ ስለማቅ ምንም በኢየሱስም ምናምን አላልኩም እኔ ተነሱ ለጸሎት ከመተኛት መጸለይ ይሻላልና ተነሱ ነው የሚለው እኮ መጀመሪያ ላይ ወደ ዋናው ሳይገባ በፊት ማለት ነው እና ብዙ ሰው ራሱ የሚያምነውን አሁን ጴንጤው በተለይ ሰከረ ለቁም ነገር ሊበቃ ቀርቶ ከልክ በላይ ሰከረ ትናንት የሆነ ሚዲያ ፌስቡክ ላይ ሳይ እግዚአብሔርን የሚሰድብ ሰው ኤቲስት እንኳን እንደዛ አይናገር አታለልከኝ ዋሸኝ አንተ ያለ ወደ ላይ ይሳደባል እና ይሄ ዘይ ክሬም ቱ ቢ ጴንጤ ከልክ በላይ አሁን እየተናገርን ያለነው እኔ አይደለሁም ሳምባዲ በኔ ስም ሁላችንን የሚወክሉ የሚመስሉ ሰዎች እየተናገሩ ያሉት ይያረጉ ያሉት ነገ ህይወታችንን ያስከፍለናል ፍርድ ነው በላያችን ላይ ተጨከመ አፋችንን ዘግተን ቁጭ ብለን በክርስቶስ ሲቀለድ በወንጌል ሲቀለድ እኛ ቁጭ ብለናል እና we play አግራዊ እርቀ መከከር ያስፈልጋል አቃለሁ ከዛ በላይ if we are not በእውነትና ለእውነት ለመኖር እና እውነትን ለመስበክ እኛ ራሳችን ከዚህ ከሸፍጥ ፖለቲካ በአለም ካለው የከፋ ሸፍጥ ፖለቲካ ውስጥ ካልወጣን እኔ እንኳን እድሜ እየሄደ ነው መጣው ጌታ ተቀበለኝ ብዬ እሄዳለሁ ማዝነው ለወጣቶቹ ለልጆቼ ያዝናለሁ ለልጆቼ ያዝናለሁ በምን ኢንቫይሮንመንት ውስጥ እንደሚያድጉ ለነሱ ነው ማዝነው አም ሶሪ ቱ ሴይ ዚስ እዚህ የማያችሁ በሙሉ የኔ ሰዎች ስለሆናችሁ ክርስቲያኖች ስለሆናችሁ ወንጌልን የምታምኑ ስለሆናችሁ ነው እንደዚህ የምናገረው ፕሮቶኮልን አልጠበቅኩ የሆነ አለሙ እንግዲህ አም ሶሪ ቱ ሴይ ስለዚህ መጀመሪያ ባለመድኃኒት ሆይ ተባለው እዛ አንድ ቀን የተነገረን እሱን እዛ ባለመድኃኒት ሆይ ብለን አሁን ለራሳችን ነው መናገር ያለብን የራሳችንን ጓዳ እናጽዳ መጀመሪያ ከእውነት ውጪ ማንም የትም ሊደርስ አይችልም አልቲሜትሊ እውነት ነው የሚያሸንፈው ስለዚህ ለሀገራችንም የምመኘው ዳይቨርሲቲ ያለባት ሀገር ናት በሪሊጅን በጾታ በብሔር በተለያየ አይነት ዳይቨርሲቲ ውስጥ ያለ ሀገር ነው ራሳችንን ብቻ ሳይሆን ሌሎቹንም ለመረዳት ብንሞክር የኛን ህመም ብቻ ሳይሆን የሌሎቹንም ህመም ለመገንዘብ ብንሞክር የሌሎቹንም ቁስል ለመፈወስ ብንሞክር እግዚአብሔር የፈውስ አገልግሎት ቢያረጋግ የሰላም አገልግሎት ቢያረጋግ then እኛ ጋር ፈውስና ህመም ተፈውሶ ሰላም ነክሶ ቢኖር ሞራል አውቶሪቲ ይኖረናል እሳቸው በደንብ አልገለጹትም እንጂ በኢትዮጵያ ውስጥ እኮ በጉጂና በገዶ በተለያዩ ቦታዎች የተከሰቱ ውስጥ ተራ ምእመን አይደለም የቤት እምነት መሪዎች ናቸው የነበሩት የቸርች መሪዎች ናቸው አዲሶቹ አይደሉም ነባሮቹ ናቸው እና አንዳንድ ጊዜ ቁጥር በንቁጥር የቁጥራችን ያህል የጽድቅ ተጽኖ ባይኖርም በአለም ፊት ገበናችን እንዴ ምን ምንድነው የማይባል ነገር አለ እንዴው በእንግሊዛውያን ስም በእኛ ስም ምንም የማይባል ነገር አለ እግዚአብሔርን ቦክስ ገጥመዋለው ደበደባለው እኮ በየቀኑ የሚል ሰው እኛ አፍ ዘክተን አንናገር ስሙን አንጠራ የተወሰነ ሰዎች ብቻ የሆነ ወጣቶች ይጫወታሉ ሚዲያ ላይ እነሱም በቃ የተጠናወታቸው ተደርጎ ይቆጠራል ሰላም በመጀመሪያ ደረጃ እኛ ጋር ሰላም መረጋጋት አለበት ከዛ በኋላ ሰላም ይጋባል እኔ
ዶክተር ንጉሴን ጋሽ ንጉሴ ስለምለው በደርግ ዘመን እናቃለነኛ ያ መንግስት ጥቂትም ብንሆን እኛና ያፓን ነበር የሚፈራው እኛ እንተውከሰ ግን በነበረን መንፈሳዊ ተጽኖ ምክንያት በርግጥ ይፈራ የሚገርመው ደግሞ ኮራፕሽን ላለበት ቦታ ደግሞ ጴንጤዎችን ይፈልጋል ያስቀምጣል ሱፔንጤ ስለሆነ ተብሎ አሁን ኮራፕሽን የት ነው ያለው ኢቭን ኢን ዘ ቸርች ከመድረኩ አላማው ጪ ወጥቼ ከሆነም አም ሶሪ ነገር ግን ይያልኩ ያለሁት ለዋናው ለዋናው ሰላም ከመስራታችን በፊት ሰነፍ ሴት የሌላውን ደጅ ታጸዳለች ይባላል ከኛን ጀምር ከዛ በኋላ ደግሞ በዚህኛው ውስጥ በተገቢው መንገድ እንሳተፍ አንዳንድ ጊዜ በህልም ዓለም አንኑር ሚሊኒየም ውስጥ አይደለንም ያለነው የእግዚአብሔር መንግስት አይደለም አሁን ያለው መንግስት ሴኩላር መንግስት ነው ለኔ አሁንም በገሌ ነው እንዳልችው ድመት ነው ነው ቁጥሩ ራስ ይልቁኑ ባለን ቁጥር ልክ እኛ ለራሳችን ብቻ ሳይሆን ለሌላውም ህዝብ ኢኩዊቲ ኢኳሊቲ ሰላም ፍትሃዊነት ለሁሉ በቁጥሩ ትንሽ ለሆነውም ጭምር መብት ምንሟገት ወነተኛ ሰዎች ሆነን እንቆም እንግዲህ ምክክሩ የተባረከ ይሁን አመሰግናለሁ ደራችሁ እግዚአብሔር እናመሰግናለን እኔ የምፈልገውን በሙሉ ፓስተር ጻድቁ ስለተናገረ ያንኑ አሜን ብዬ ተቀብዬ በዚያ መሄዱ ነው የሚያስፈልገውና በመጀመሪያ ደረጃ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በዚህ ተገኝቶ ሰላምታ እንዲያቀርብ ስለተደረገ ከልብ ለማመስገን በካውንስሉ ስም ፈልጋለሁና እግዚአብሔር ይስጥልን በሌላም በኩል አብረን እንድንሰራ በሰላም ጉዳይ ላይ የሁላችንም ስለሆነ ካንድ ወገን ብቻ የሚተበቅ የሚፈልግ ስላልሆነ አብረን እንቆም የሚል ግብዣ አድርገን ስላየነው ለዚህ ነው የመጣውትና ደግሜ በእውነት አመሰግናለሁ እግዚአብሔር ይስጥልን እዚህ ላይ እንደተጻፈው ሁልጊዜም ለሰላም ሁልጊዜ ለምንም አይደለም ሁልጊዜም ለሰላም ሁልጊዜም ለሰላም ማድረግ ያለብንን ካደረግ መፈጸም ያለብንን ከፈጸም ችግሮቻችን በአብዛኛው ተቀርፈው ወደ እድገት መሄድ የምንችልበትን ጎዳና እንይዛለን ሁልጊዜ ግን ለሰላም መኖር ለሰላም መስራት ስለ ሰላም መናገር አስፈላጊ ነው ነገር ግን ስለ ሰላም ስንናገር ሰላም መጀመሪያ ከኔ መጀመር አለበት ሰላም ያለኝ ሰው ሲሆን ለሌላው መትረፍ ይችላል ሰላም ከራሴ ጋር ሰላም ከአብሮኝ ካለ ሰላም ከህዝቤ ጋር ሰላም ሁሉን ቻይ ከሆነው ከእግዚአብሔር ጋር እነዚህ መሰረታዊ ነገሮች ናቸው በያስባለውና ያልታረቀ ከራሱ ጋር አስታራቂ ሊሆነች ስለዚህ ከራሳችን ቀደም ሲል ከወንድሜ ከፓስተር ጻድቁ እንደተባለው ከራስ መጀመር አስተዋይነት ነው ይያስባል በሌላ በኩል በአብዛኛው ሰሜን ስለኖርኩኝ ሰላም ማጣትን በደንብ አውቀዋለሁ ባለንበት ዘመን ከመቀራረብ ከመነጋገር ከመወያየት ይቅር ከመባባል ይልቅ ጥላቻ የሰፈነበት ጊዜ እንደሆነ መለያየት በእጅጉ የበዛበት ጊዜ እንደሆነ እንደውና ያለን ዓለማችን ዓለም አንድ መንደር የሆነችበት ጊዜ ነው ጊዜው ኑሮ በብዙ የቀለለበት ጊዜ ነው ግን በሰው ልጆች መካከል ያለው መራራቅ ጥላቻ እየሰፋ የሄደበት ጊዜ ነው ወደ ሌሎቹ ሳንሄድ እኛ ራሳችን የወንጌል አማኞች
አብረን ለመስራት የተቸገርንበት ጊዜ ነው። መረት ላይ ያለው ሁኔታ ስንነጋገር እዚህ መድረክ ላይ ምን እናገራውና በህይወታችን የምንኖረው የተለያየ የሆነበት ጊዜ ነው። በዚህ ጊዜ ሰው ሁሉ ሰላም ይፈልጋል። ኢትዮጵያ ሰላም ትፈልጋለች፣ አፍሪካ ሰላም ትፈልጋለች፣ ዓለም ሰላም ይፈልጋል። ሰላምን የሚያውጁ፣ ሰላምን የሚናገሩ፣ ለሰላም የሚቆሙ፣ የሚያስተራርቁ የሚፈልጉበት ጊዜ ነው ይሄ ጊዜ። በዚህ ጊዜ የነና የናንተ ኃላፊነት በጣም ትልቅ ነው። የኢትዮጵያ ቤተክርስቲያን ኃላፊነት በጣም ትልቅ ነው። በአገራችን በዚህ አመት የጠፋውን የሰው ህይወት سنመለከት የሃይማኖት ሰዎች ያሉበት አገር ነው ወይ? ቤተክርስቲያን ያለችበት አገር ነው ወይ? ያስብላል። አንድ ፕሮፖዛል አቅርቤ ነበር። የኢትዮጵያ ኦርቶዶክስ ቤተክርስቲያን ታቦት ይዛ ሌሎችን የሃይማኖት መሪዎች መርታ ጣልቃ ትግባ። ጦርነት በአገራችን የሰው ደም በከንቱ እንዳይፈስ ከፊት ሆናችሁ እናንተ ምሩ፣ ሌሎቻችን እንከተል፣ እናስተባብር፣ ኃላፊነት ውሰዱ የሚል ፕሮፖዛል እንደ ሰላም ሰራተኛ አቅርቤ ነበርና ማንንም ልሰማኝ አልቻለም። አርፋት ተቀመጥም ነው የተባልኩትና እንግዲህ የፈሰሰውን ደም የጠፋውን የሰው ህይወት የወደመውን ንብረት ተመልከቱ። እኛ ባለንበት እናንተ የሰላም መልእክተኞች፣ የሰላም አምባሳደሮች፣ የወንጌል ሰባኪዎች፣ የቤተክርስቲያን መሪዎች ባለንበት አገር እንደዚህ አይነት ነገር ተፈጥሯል። ያሳዝናል። እግዚአብሔር እንግዲህ ወደ ሰላሙ ይመልሰን። ጌታችን ኢየሱስ ክርስቶስ በተራራው ስብከት ላይ የተናገረውን ማቴዎስ 5:9 ላይ ሁላችንም የምናውቀው ነው። የሚያስተራድቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። ጥል ባለበት፣ አመጽ ባለበት፣ ክፋት ባለበት ሰላምን የሚያውጁ የሚያስተራድቁ ለአንድነት የሚቆሙ እነሱ የእግዚአብሔር ልጆች ናቸው ነው መጽሐፍ ቅዱስ የምለውና ጥላቻን ግን የሚዘሩ የሚያለያዩ የሚከፋፍሉ የበዙበት ጊዜ ነው። እግዚአብሔር መመለስን ያደርግልን። እንግዲህ በዚህ እርስ በርሱ በተጣላው ዓለም አሁን የእግዚአብሔር ሰዎች ይፈልጋሉ። ምንም ደካማ ብትሆን ቤተክርስቲያን ወደ ራስዋ ስትመለስ፣ ስትቆም፣ ንስሐ ስትገባ የሚገባኝን ነገር አላደረኩም ስትል እግዚአብሔር እንደገና ያድሳታል። እንደገና እግዚአብሔር ጸጋን ይሰጣል። እንደገና ኃላፊነታችንን በአግባቡ መወጣት እንችላለን። ለሀገራችን ሰላም ከቤተክርስቲያን የበለጠ ሌላ ማንንም አለ ብዬ አላስብም። እንደ አገልጋዮች፣ እንደ ቤተክርስቲያን መሪዎች፣ እንደ አማኞች ኃላፊነታችንን በተገቢው ለመወጣት አሁንም ልንዘጋጅ፣ ደግሞም ልንጸልይ፣ ራሳችንን ልናይ፣ ያንዳንዳችን ለራሳችን ምሳሌ ልንሆን ይገባል። አንድ መልኩ ወደ ማዕከላዊ ማንነታችን ወይም ወደ ፌደራል አይደንቲቲያችን፣ በሌላ መልኩ ደግሞ ወደ ክልላዊ ማንነታችን ገና ያለ የለት የባላንስ ጉዳይ አለ። ይሄ በአደባባይ ላይ የምናየው ነው። እና እሱ ብቻ አይደለም፣ ሀገራዊ ተቋሞቻችን ማለት የትኞቹም ይሄንን ማንጸባረቅ እንዲችሉ ሆነው ነው የሚዘጋጁት ወይም ስራ ላይ የሚውሉት። በእያንዳንዱ ነገር በአንድ መልኩ ክህሎትን ማዕከል ያደረገ የማንነትና የአመዳደብ ጉዳይ ይኖራል። በሌላ መልኩ ደግሞ ማንነትን መሰረት ያደረገ እነዚህን ሁለቱን በተቻለ መጠን አጣጥሞ ለመሄድ የሚደረግ አስተዳደራዊ አካሄድን እናያለንና እንግዲህ እነዚህ በተደጋጋሚ የፖለቲካ ፍላጎቶችን መለያየት የሰዎችን የምናይበት ለሰዎች ያለንን እይታ የመተር ወይም ትርጉማችንን ጋይድ የማድረግ የመሳሰሉ ነገሮችን ፈጥሯል። ባለፉት አመታት እንደምናቀው እስከ ቅርብ አመታት ድረስ የነበረን ትንሽ አሁን ካለንበት በጥቂቱ በጣም በጥቂቱ የሚለይ ቢያንስ የፖለቲካ አስተዳደራዊ መዋቅሩ ብዙ ብሔረሰቦች ወይም ብዙ ክልሎች በአንድነት መጥተው ሊፈጥሩት የሞከሩት ወይም ይሄ የኢሃድግ አካሄድ አሁን ደግሞ ሞር ፌደራል ሆነን ከዛ ከፌደራልነት ወደ የክልሎቻችን እንሂድ የሚል አይነት እይታ እናያለን። ግን እነዚህ እንግዲህ በየመሃሉ የሚፈጥሯቸው ነገሮች አሉ። ማለት በአደባባይ ከሚወጡት ግጭቶች ባሻገር በእያንዳንዱ ሰው ላይ የሚደርስና ምክንያቱም ስንጋጭም እዚሁ ውስጥ ያለን ሰዎች ነን የምንጋጨው። ሶ ትርጉሞቻችንን እይታዎቻችንን ዲክቴት ያደርጋሉ ወደንም ጠላ ነው። እና
በጣም ሲሪየስ የሆነ መንግስታዊ ቁጥጥር ያለበት መንግስታዊ የበላይነት ያለበት አካሄድ እና ያለን እነዚህን አወቃቀሮቻችንን በተግባር ለማስኬድ ደግሞ በተለያየ ጊዜ የትራንስፓረንሲ ጉዳይ ጥያቄ ውስጥ ይገባል። የግልጸኝነት ጉዳይ የፖለቲካ አማራጮችም የግድ ያንኑ የተሰራ ማንነት እንዲከተሉ ይሆናሉ። ሶ እነዚህን የመሳሰሉ ጉዳዮች በአገራችን ውስጥ አሉ። እና እንግዲህ እነዚህ በግለሰብ ደረጃ ደግሞ ከዛ ኮሌክቲቭ ወይም በጋራ በሆነ መልኩ በሰዎች ላይ የሚታዩ ተጽዕኖዎችን ያሳድራሉ። እና አንዳንድ ጊዜ በዛ መልኩ ያሉ ሰዎች እድልን ብቻ የመጠበቅ ጊዜ ይሆናል ማለት ነው የሚያደርጉት። በተለይ ከግጭት አንፃር ስናይ እንግዲህ recently ብዙ ጥያቄዎች ሊነሱ እንደሚችሉ ሆኖ የፖለቲካ ሪፎርሞችን አይተናል። እነዛ ሪፎርሞች ትክክል ናቸው ትክክል አይደሉም ሌላ ጉዳይ እንዳለ ሆኖ ለምሳሌ ከነዛ ውስጥ እኛን ምን ይመለከተናል? እንደምናውቀው ኢትዮጵያ ሴኩላር ስቴት ነች። በህገ መንግስታችን ላይ በግልጽ እንደተጻፈ መንግስት በሃይማኖት ጉዳይ ሃይማኖት በመንግስት ጉዳይ አይገባም። ክሊር ነው ሴኩላሪዝም በቃ ባጭሩ ይሄ ነው። በሌላ መልኩ ሴንሰሶቻችን የሚያሳዩት ወይም መረጃዎቻችን የሚያሳዩት ህዝቡ ደግሞ ሃይማኖተኛ ህዝብ ነው። ያንድም የሌላም ሃይማኖት ተከታይ ነው። እኔ እስከማግረስ በገሃድ ዳታ ላይ ያለ የማከለይ ስታቲስቲክስ ኤጀንሲ ባወጣው 96.7% ኢትዮጵያዊ ሃይማኖተኛ ነኝ ብሎ ተናግሯል። ስለዚህ ኦልሞስት ሁላችንም ሃይማኖተኞች ነን ማለት ነው። ሶ የመንግስትና የሃይማኖት ግንኙነት በዚህ ሁኔታ ውስጥ ምን ሊሆን ይገባል? እንዳልኳችሁ ሪፎርሞች አሉ። አሁን ጊዜ ብዙ ስለማይኖርና ጊዜ መግደል ስለማልፈልግ እዛ ውስጥ አልገባም። ግን ለምሳሌ እነዚህ ለውጦች ተከትሎ ምንድነው እዚህ ኤሪያ ላይ ያለ ሪፎርም? እሱን በደንብ እንደ ቤተክርስቲያን መሪዎች እንደ ሃይማኖት መሪዎች አይ ቲንክ ክሪቲካሊ ማሰብና ኢንጌጅ ማድረግ ያስፈልጋል ብዬ አስባለሁ። እንደገና ለውጡን ተከትሎ ከመጡ ነገሮች የውጭ ግንኙነቶቻችን ናቸው። በአንድ መልኩ ከኤርትራ ጋር ለረጅም ጊዜ የቆየ በዚህ በሰላም ትምርት ጥናት የኮልድ ፒስ የሚባል አለ። ሰላምም አይደለም ጦርነትም አይደለም በዝም ብለን ተፋጠን ተቀምጠን የነበረ ለ15 አመታት ወደ ፖዚቲቭ ፒስ ለመለወጥ ተሞክሯል። ግን በአንፃሩ ደግሞ ከሌሎች ሀገሮች ጋር ደግሞ እንደዚሁ ጉዳዮች አሉን። የሪሶርስ ላይ በተመለከተ በተለይ ከአባይ ጋር በተያያዘ እንደዚሁም ከአንዳንድ ፖለቲካዊ አካሄዶች ጋር በተያያዘ ከሁሉም ጎረቤቶቻችን ጋር ሰላም አይደለንም። ከአንዳንዶቹ ጋር ሰላም ፈጥረናል፣ ከሌሎቹ ጋር ደግሞ የበለጠ ክሪቲካሊ እንድንተያይ ሆነናል ማለት ነው። እነዚህ ምን አመጡ ወይም ምንድነው እየታየ ያለው? አሉታዊ ጎኖቻቸው ምንድናቸው? አንዱ በጣም ሲሪየስ የሆነ የተባባሰ የመጣ እርስ በርስ ግጭት አለ። እነዚህ ግጭቶች ያስከተሉት መፈናቀሎች አሉ። ለምሳሌ በነጮች አቆጣጥር 2018 ምናልባት ብዙዎቻችሁ ታውቃላችሁ ብዬ አስባለሁ በአገር ውስጥ ተፈናቃዮች ብዛት ማለት ወይም internally displaced people በሚባለው ከዓለም አንደኛ ሆነን ነበረ ኢትዮጵያ ማለት ነው። ያን ጊዜ 2018 የሲሪያና የሊቢያ በተለይ የሊቢያ displacement በጣም ትልቅ እንደነበር እናቃለን። ሊቢያ ነበረች ዓለምን እየመራች የነበረችውና ዋንጫውን ከሊቢያ ነው የተረከብነው። ይሄ የሆነው በርስ በርስ ግጭት ምክንያት ነው። በተለይም ደግሞ ጌዲዮና ጉጂ ዌስት ጉጂ ላይ በተፈጠረው ችግር ምክንያት ነው። እሱን እዚህ ጋር ሆን ብዬ ነው ያነሳሁት። ብዙ ቦታ ግጭቶች አሉ። ሆን ብዬ ያነሳሁበት ምክንያት እዚህ ካለን ሰዎች ጋር ቀጥተኛ ግንኙነት አለው ብዬ ስለማምን ነው። ያ ቀጥተኛ ግንኙነት ምንድነው? አሁንም በህዝብ ቆጠራ በአብላጫው የወንጌል አማኞች ቁጥር ከመታይባቸው ቦታዎች ውስጥ ናቸው ሁለቱ ዞኖች። በርግጥ በግሌ ከዛም ባለፉት 2 አመት ተኩል
በዚህ አካባቢ ላይ ስለ ግጭቱ ጥናት ሳደር ቆይቻለሁ እና ወረቀትም አዘጋጅቻለሁ ምናልባት በጣም ሴንሲቲቭ ካልሆነ አሳትመዋለሁ ብዬ አስባለሁ። ይሄ ከኛ ጋር የሚገናኝበት ምክንያት ለምሳሌ መንግስት የመንግስት ስብሰባዎች በጸሎት እንደሚጀምሩ ታውቃላችሁ ሁለቱም ዞኖች ላይ ቅዱስ እግዚአብሔር አባታችን ነው ይተብሎ ማለት ግጭቶቹ በጸሎት ተጀምረው ይሆን አላውቅም ግን it's worth asking የድንበርና የስልጣን ሽኩቻዎች ክልሎች ውስጥ በጣም አሉ። የኢኮኖሚ ግሽበት ምናልባት ባለፉት በርካታ አመታት አይተን ከመናቀው በፈጠነና በከፋ ሁኔታ እያስተናገድን ያለነው እነዚህ ሁሉ እንግዲህ ለሰላም መጥፋትና ለመረጋጋት አትሪቢዩት ያደርጋሉ ምንም ጥያቄ የለው። በቃሌ ብናገር ሐሳብ አንዳንዱ ጋር አደላለው አንዳንዱ ጋር አሳሳለሁና እንደዛ አይነት ኢወጥነት እንዳይኖር አነባለሁ። ምናገርበት ርዕስ በገራዊ እርቅ ሰላም ላይ የቤተክርስቲያን መሪዎች ድርሻ ይልና ዓለም አቀፍ ተሞክሮችን ነው የማነሳው። በውስጡ አፍሪካ አለ አገር አለ በዋናነት ግን አፍሪካና ዓለም አቀፍ ተሞክሮች ላይ ነው ማነሳው። መግቢያው ላይ የተወሰነ ነገር ልናገር። ዓለማችን የምንኖርባት ዓለም ከግጭት ነፃ ወይም conflict free አይደለችም ልትሆንም አትችልም። ዓለማችን ከተለያዩ መንስኤዎች የተነሳ በግጭቶች ውስጥ እያለፈች ነው። ከዚህም በፊት አልፋለች ወደፊትም ቢሆን ማለፍ አይቀርም። በኢስተርን ሜኖናይት ዩኒቨርሲቲ የሰላም ጥናት ፕሮፌሰር የሆኑት ፖል ጆን ሌድረክ በመጀመሪያ ግጭቶች ነበሩ ይላሉ። በመጀመሪያ in the beginning there was conflict። ክርስቲያን ናቸው እንደሰማችሁት በኢስተርን ሜኖናይት ዩኒቨርሲቲ ነው ያሉት። ክርስቲያን ስለሆኑ የሚናገሩት ሁሉ በክርስቲያናዊ ፍሬምወርክ ነውና በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለውን ኮንሰፕት ወስደው ነው በመጀመሪያ ግጭቶች ነበሩ የሚሉት። ኦፍ ኮርስ ግጭት የጀመረው ጄኔሲስ ነው ማለት ነው። እና እንዲህ በማለት እንደጻፉ ሰው በመድር ላይ መኖር ከጀመረበት ጊዜ አንስቶ ግጭቶች ነበሩ። በመሆኑም ግጭቶች የረጅም ዘመናት ታሪክ ያላቸው ከመሆናቸው በላይ ፍርጀ ብዙ የሆኑ መንስኤዎችም አሏቸው። አብረን ሰው እንሆን የግጭት ለውጠት መሰረታዊያን በሚል ርዕስ መጻፋቸውን ያበረከቱልን ሰለሞን ጥላሁን ከዚህ ጋር ተያይዞ ጠለቅ ያለ ታሪካዊ ቅኝታቸውን አቅርበውልናል። እነዚህ ፍርጀ ብዙ የሆኑት ግጭቶች ደግሞ ከግጭቶቹ ጋር ቀጥተኛ ግንኙነት ያላቸውን የህብረተሰብ ክፍሎች ብቻ ሳይሆን ምንም አይነት ግንኙነት የሌላቸውንም ህዝቦች ጭምር በተለያዩ መንገዶች ይጎዳል። በዩክሬንና በሩሲያ መካከል የተከሰተው ግጭት በበርካታ አገሮች ላይ ኢኮኖሚያዊ እና ፖለቲካዊ ተጽዕኖ ከማሳደሩ በላይ በተለያዩ አገራት ዜጎች ላይ ስነ ልቦናዊ ጫና ማስከተሉን እንደምሳሌ ልንወስደው እንችላለን። ይህ እንደተጠበቀ ሆኖ የዚህ ጥናታዊ ጽሑፍ ዓላማ የግጭቶችን አይነቶች መንስኤዎቻቸውንና አስከትሎቶቻቸውን መተንተን ሳይሆን አካባቢያዊና አገራዊ ግጭቶች ሲከሰቱ የቤተክርስቲያን መሪዎች ድርሻ የቤተክርስቲያን መሪዎች ሚና ምን ሊሆን እንደሚችል ማሳየት ነው። በመሆኑም የዚህ ጥናታዊ ጽሑፍ ዓላማ ዓለም አቀፍ አገር አቀፍ እና አገር አቀፍ ተሞክሮችን ዋቢ አድርጎ በመውሰድ በአገራዊ እርቀ ሰላም እና ስምምነት ሂደት ውስጥ የቤተክርስቲያን መሪዎች ድርሻ ምን ሊሆን እንደሚችል ማመላከት ነው። የዚህ ጽሑፍ አዘገጃጀቱን ልብ እንድትሉልኝ እፈልጋለሁ። የዚህ ጽሑፍ ዝግጅት አዘገጃጀቱና አቀራረቡ የእርቀ ሰላም ሂደቶችን እና ታሪኮችን በመተንተንና በመተረክ ማቅረብ ስለሆነ ሂደቶቹ በቀረቡበት ሁኔታና ታሪኮቹ በተተረኩበት መንገድ እንዳሉ የቀረቡ ናቸው። የማሄስ ስራ አይሰራም። ይሄ critical approach and alad አይደረግም። I'll just narrate and present analytical እናረጋለን ግን it's not critical ለማለት ነው። ስለዚህ እነዚህ በተለያየ አውዶች ውስጥ ጥቅም ላይ የዋሉ የተለያዩ ተሞክሮች
ላሉባቸው ለነዚያ አውዶች በተለያየ ደረጃ በተለያየ መጠን የረዱ የእርቀ ሰላም መንገዶች መሆናቸውን በማየትና የታሪክ አካል ወደድንም ጠላንም የታሪክ አካል አድርጎ በመውሰድ እኛ የኢትዮጵያ ወንጌላውያን አማኞች ትምህርት እንድንቀስምባቸው ተዘጋጅተዋል። በመሆኑ የተሻለውን በመምረጥ የመምረጥ አካሄድ ነው ይሄ ኤክሌክቲሲዝም የሚባለውን ኮንሰፕት ስራ ላይ በማዋል ማለትም በመምረጥና በማዋሃድ የተሰናዳ በመሆኑ የተለያዩ ተሞክሮችን ያሳያል ማለት ነው። እርቀ ሰላም ምንድነው? ባጭሩ ዝም ብየቶሎ ልናገረው። እርቀ ሰላም ግጭት በተፈጠረባቸው ሁለት ወይም ከዚያ በላይ በሆኑ ወገኖች መካከል የሚደረግ ሰላም የማውረድ ሂደት ነው። እርቀ ሰላም ሲከናወን የማይነካው የህብረተሰብ ክፍል አይኖርም። ሁለት በግጭት ውስጥ የተገለጠ ተሳትፎ ያላቸውን ወገኖች ብቻ ሳይሆን ቤተሰብን፣ ተቋማትን፣ ማህበረሰቡንም ጭምር የሚነካ ሂደት ነው። ቅድም እንዳልነው የዩክሬንና የሩሲያው ደንበኛ ምሳሌ ነው። ዳፋው ለብዙዎች እንደደረሰ የዚህ ጥናታዊ ጽሑፍ አላማ ቅድም እንደተናገርኩት የግጭትን ምንነት መንስኤዎቹን ጣጣዎቹን መዘርዘር ሳይሆን በእርቀ ሰላም ሂደት ውስጥ የቤተሰብ መሪዎችን ድርሻ ምን ሊሆን እንደሚችል ከዓለም አቀፍ ተሞክሮች በመነሳት በመካከላችን ብሎም በአገራችን ውስጥ ልንሰራ የምንችላቸውን አዎንታዊ ሚናዎችን ማሳየት ነው። እዚህ ጋር ታዲያ የቤተሰብ መሪዎችን በመናነሳበት ጊዜ ይሄንን ኮንሰፕት ሁሉ ጊዜ ስለ ሊደርሺፕ በትርታን አውድስ በማስተምርበት ጊዜ በዚህ ነው የምጀምረው። ታሪክ ወደድንም ጠላንም በመሪዎች እጅ ውስጥ ነው። ጤነኛ መሪዎች ይሁኑ ጤነኛ ያልሆኑ ይሁኑ በጎ ይሁኑ በጎ ያልሆኑ ይሁኑ ታሪክ የሶስት አመት ይሁን የአራት አመት ይሁን የአምስት አመት ይሁን የአስር አመት ይሁን እነዛ አመታት ታሪክ በመሪዎች እጅ ውስጥ ነው ያሉት። እና የአገራት መውደቃቸው መነሳታቸው የቤተክርስቲያን መውደቅ መነሳት የማህበራት መነሳት መቆም ጫንቃው በኃላፊነቱ በመሪዎች ጫንቃ ይላል። ስለዚህ ውድቀት መነሳት ቢመጣ በረከት እርግማን ቢመጣ ስብራት ቢመጣ ያንበሳውን ድርሻ የሚወስዱት መሪዎች ናቸው። ለዚህ ጊዜ የለንም እንጂ የንጉስ ዝቅያስንና የንጉስ ምናሴን ታሪክ ማየት እንችላለን። የንጉስ ዝቅያስ ከሚከተለው ህይወት የተነሳ በዘመኑ በረከትን ለህዝቡ አመጣ እና ህዝቡ ደግሞ የሱን ህይወት ይከተል ነበር። በተቃራኒው የሱ ልጅ የሆነው ምናሴ ግን እርግማንን ነው ለህዝቡ ያመጣው። እና ታውቃላችሁ እርግጠኛ ነኝ እስራኤል ኢየሩሳሌም እንደ ሰማርያ በሌሎች በአህዛብ እጅ ተላልፋ እንድትሰጥ ፍርድ የተፈረደው ከመናሴ አመራር የተነሳ ነው። ከነሲ ታሪክ ያለው በመሪዎች እጅ ውስጥ ነው። በተለያየ ደረጃ በተለያየ ኃላፊነት በመሪነት ቦታ ላይ ያላችሁ ሰዎች በትንሽ የባይብል ስተዲ ይሁን በዲኖሚኔሽን በሚኒስትሪ ደረጃ ታሪክ በእጃችሁ ላይ ነው ያለው። ስለዚህ ይሄንን ታሪክ እንዴት ትወጡት ይሆን የሚለው ነው ትልቁ ጥያቄ። እንዴት ይሆን የምትወጡት? እንዴት ነው የምንወጣው? እንዴት ነው የምናልፈው? እና እነዚህ ነገሮች ኦሬዲ ተናግሬያቸዋለሁ። እና ሚዛን ቢመጣ የያንዳንዳችን የአመራር ዘመን ቢለካ በዝ ምንም መማለጃ በማይቀበለው በእግዚአብሔር ፊት ቢለካ ምን አይነት ሆነን እንገኝ ይሆን? ስንት መዝነን እንገኝ ይሆን? ይሄ ሲሪየስሊ ልንወስደው የሚገባ ጉዳይ ነው። ስለ ሰላም ብቻ ሳይሆን everything from A to Z ያለውን የአመራር ታሪካችንን ማለት ነው። ስለዚህ የቤተክርስቲያን መሪዎች ድርሻ ምንድነው ለማለት እንግዲህ ተራ በተራ ማየት እንጀምራለን። የቤተክርስቲያን መሪዎች በአጠቃላይም ክርስቲያኖች እርቀ ሰላም ከማውረድ ጋር ተያይዞ ምን አይነት ስራዎችን ለመስራት ችለው ነበር? በእያንዳንዱ አገር ላለው የግጭት መፍቴ በእያንዳንዱ አገር ላለው የግጭት የመፍቴው አካል ከነበሩትና ጉልህ ተሳትፎ ከነበራቸው ክርስቲያኖችስ የምንማረው ቁም ነገሮች ምንድነው? የምንማራቸው ቁም ነገሮች ምንድናቸው? ይሄንን ከቤተክርስቲያን መሪዎች አንጻር ብቻ አልመለከተውም ከክርስቲያኖች ጋር። አንዳንድ ጊዜ መሪዎች ቦታውን ይዛሉ እንጂ ሲግኒፊካንት የሆነውን ሚና የሚጫወቱት አንዳንድ ጊዜ ሜምበርስ ናቸው ወይም ደግሞ በትምህርት ጥቅስ ውስጥ ኖባዲስ ሊሆኑ ይችላሉ። ስለዚህ ይሄንን አስተሳሰብ ባንድም ሆነ በሌላ መንገድ ለመሪዎች ብቻ ሳይሆን ለህዝብም ሲደርስ እኔ ደስ ይለኛል። ምክንያቱም we don't know where change comes። ቀደም ዶክተር ዮናስ ሲናገር ሰምታችሁት እንደነበረ የዚህ የእርቀ ሰላም ፕሮሰስ ቦተም ቶፕ ዳውን ብቻ ላይሆን ይችላል፣ ቦተም አፕ ሊሆን ይችላል፣ ከህዝብ ሊነሳ ይችላል ይሆናል።
ስለዚህ ሲግኒፊካንት ናቸው የሚባሉ ኦፊስ ያለያዙ ሰዎችንም አነሳለሁ ማለት ነው። ብዙ አይደለም አይዟችሁ። ስለዚህ እነዚህ እንመለከታለን ማለት ነውና የመጀመሪያ ምን ጀምረው እቺ ድንገት መጣ ነው ማለት ነው። ኦልራይት አንድ የተዘለለ አለ። እሺ ከሶሪያው ልጀምር። የሶሪያው ታሪክ በጣም የሚገርም ታሪክ ነው። አሁን ያለችዋ ሶሪያ ሶሪያ ላትሆን የምትችልበት እድል ነበራት። ሺሃደ አናብሻ ሺሃድ ዲ ኦፖርቹኒቲ ያንን እድል ባለመጠቀሟ ግን የሆነውን ነገር እንመልከት። ምን አይነት ነገር ከዛ በፊት እግዚአብሔር እኔ ፕሮፌት ፕሮፌተስ የምላት ሴትዮ ነች። እቺ ሴትዮ በሚሊዮን የሚቆጠሩ ሶሪያውያን ከሞቀ ቤታቸው ካፈናቀላቸው የእርስ በርስ ጦርነት በፊት በብዙ ሺዎች የሚቆጠሩት ደግሞ ውድ ህይወታቸውን እንዲያጡ ሰበብ ከሆነው ከዚሁ ከሶሪያ የእርስ በርስ ጦርነት በፊት በሶሪያ ምድር እንደ ነብይት ልትታይ የሚገባት ሴት አለች። ሃይንድ ካባዋት ትባላለች። ሃይንድ በእምነቷ ፕሮቴስታንት፣ በትምህርት ዝግጅቷ እና በሙያዋ የህግ ባለሙያ፣ አባቷ ደግሞ ዲፕሎማት የሶሪያ ዲፕሎማት የነበረ ሰው ነው። እና ሃይንድ በውስጥ በሶሪያ ማህበረሰቦች መካከል ዘው ውዝን ሲሪያ ደግሞ በውጪ ሶሪያ ከጎረቤት ሀገሮች ጋራ በሰላም እንድትኖር የሚያግዛትን የሰላም ግንባታ ያለማሰለስ ስትሰራና ሶሪያውያንን ስታነቃቃ ነበር። በሶሪያ ማህበረሰብ መካከል እንደ መልካም እሴት ተደርጎ ይቆጠር የነበረውን የሐሳብ ሙግትን እሴት በመጠቀም በሺህ የሚቆጠሩ የመድረክ ዝግጅቶችን ታዘጋጅ ነበር። በሺህ የሚቆጠሩ ታዳሚዎች ያሉበትን መድረኮች ታዘጋጅ ነበር። ዓላማው ምንድነው? በዜጎች መካከል ትርጉም ያለው የሐሳብ ልውውጥ ተደርጎ ወደ መንግስት መዋቅር ይሄ ቦተም አፕ ያለው ፕሮሰስ ማለት ነው እንዲደርስ ማድረግ ነበር። በዚህ እንቅስቃሴዋ ተከተለው የነበረው ስልት ከነውጣዊ እንቅስቃሴ ይልቅ ሪቮሉሽነሪ ከመሆን ይልቅ ኢቮሉሽነሪ ቀስ ብሎ በጊዜ የሚመጣ ለውጥን ነበር ታስብ የነበረው። በመድረክ ዝግጅቶቿ የተለያዩ ምላሾች ሲቀርብላት በአውንታዊ ምላሽ ሳትዘናጋ አሉታዊም ነበር በአሉታዊ ምላሽም ሳትደናገጥ ስራውን ትሰራ ነበር። ከዚህ የተነሳ በርካታ ልዩነቶች ላይ differences ላይ የመድረክ ላይ ውይይቶችና ሙግቶች ተካሂደው ነበር። ከነዚህ ውስጥ በጣም ታዋቂ የሆነው እና ይሄንን ታሪኳን የጻፈላት ሰውዬ ማኮጎቤን የሚባል አሜሪካዊ ነው። በትውልዱ ጁ ነው፣ አይሁዳዊ ነው፣ ራባይ ነው፣ የኮንፍሊክት ኤንድ ሪዞሉሽን ደግሞ ኤክስፐርት ነው። እነዚህን ሁሉ ሙያዎች ይዞ ሶሪያ ተጋብዞ ይመጣ ነበር። አሜሪካዊ መሆኑ ብቻ አይደለም ጁ መሆኑ አይሁዳዊ መሆኑ እየታወቀ አይሁዳዊ ብቻ አይደለም ራባይ እንደሆነ እየታወቀ መድረክ ይዘጋጅለት ነበር። ከነሲ እና ምን አይነት ሴንሲቲቭ ነገር ያደርጉ እንደነበርና እነሱ በርግጥ በደም ተመካክረው ተነጋግረው ነው። እና ከነዚህ ስራዎቿ የተነሳ እንደ አውሮፓውያን አቆጣጠር በ2007 የታወቀ የዓለም አቀፍ ተንባው የሚባል አንድ ተቋም አለ ኢንተርሪሊጂየስ ኮንፍሊክት ሪዞሉሽን ላይ የሚሰራ እሱ እውቅና የሰጣትና ሽልማት የሰጣት ሴት ነች። ሃይንድ ያላትን ሙያ ታዋቂነት ማህበራዊ ትስስሮቿን ኔትወርኮቿን በሙሉ በመጠቀም የሰላም እንቅስቃሴዎቿን ታከናውን ነበር። በአንድ ወቅት የሶሪያ ቀዳማዊት እመቤትን አግኝታ በግሏ ስታነጋግራት እንዲህ አለቻት፣ እባክሽን ባሎን ፕሬዝዳንት በሽር አላሳድ እንድታግባባው ማለት ነው። ያው ሚስቶች ብዙ ነገር ማድረግ ይችላሉ። እና እንደዚህ ብለ ለመረጫት ባለሽ ሁለት እድል አለ። እንደ ሚሎሶቪች እንደ ዩጎዝላቪያው ማሪ በኋላ በጄኖሳይድ ተጠያቂ እንደሆነው እንደ ሚሎሶቪች ወይም እንደ ማንዴላ የመሆን እድል አለ። አለም አማራ ባላለሁኝ የሰላም ለኢትዮጵያ ዋና ስራ አስፈጻሚ ነኝ። ዛሬ እንግዲህ የተካሄደው ዋና መርሃ ግብር የቤተክርስቲያን መሪዎች በሀገራዊ እርቀ ሰላም ዙሪያ ያላቸውን ሚና ማስገንዘብና ሌሎች ባለድርሻ አካላት ደግሞ ከነሱ ጋር እንዲሰሩ ሁኔታዎችን ማመቻቸት ነው። በመጀመሪያ የቤተክርስቲያን መሪዎች ለሰላም እጅግ አስፈላጊ አቅም ስላላቸው ይሄን አቅማቸውን አሟጠው እንዲሰሩ መንግስትን ጨምሮ ሌሎች ባለድርሻ አካላት ይሄን ፖቴንሻል እንዲጠቀሙት ማሳየት ነው። በሌላ መልኩ ደግሞ የቤተክርስቲያን መሪዎች ኃላፊነት እንዳለባቸው ይሄን ማድረግ
የትውልዱ አደራ በእነሱ እጅ እንዳለ እንዲገነዘቡ ለነሱም የግንዛቤ ስራዎችንና ያቀም ግንባታ ስራ መስራት ነው። እንግዲህ ፋይዳው አሁን በፊት ለፊታችን በሀገራዊ የምክክር መድረኮች እየተደረጉ ናቸው። ኦሬዲ የምክክር ኮሚሽን ተቋቁሟል። የኢትዮጵያ የሀገራዊ ምክክር ኮሚሽን ተቋቁሟል። ይሄ እስከታች ወርዶ ሁሉንም ማህበረሰብ የሚያሳትፍ ስለሆነ ቤተክርስቲያንና በውስጧ ያያዘቻቸው ምእመኖቿን ተቋሙ በዚህ በሀገር ሰላም ላይ የራሳቸውን አስተዋጽኦ እንዲያደርጉ ማበረታታት ስለሆነ ለሀገር ትልቅ ፋይዳ ይኖረዋል። ምክንያቱም ሀገር የምትገነባው ሁሉም ባለድርሻ አካላት የራሳቸውን ሚና ሲወጡ ስለሆነ የቤተክርስቲያን መሪዎች ተገቢ ሚና እንዲወጡ ሁኔታዎችን ማመቻቸት ነው ዛሬ የሰራ ነው። እግዚአብሔር ይስጥልኝ። ቴንክ ዩ። ከበራችሁ ተመልካቾቻችን እንደ ተከታተላችሁት ያው በዛሬ በተደረገው ውይይት ላይ የተለያዩ መሪዎች የሚዲያ ባለሙያዎችና የተለያዩ ጥሪ የተደረገላቸው እንግዶች ተገኝተው ነበር። በዚህ ውይይት ላይ ደግሞ ስለ ሰላም ወይ ደግሞ ለሀገራችን ምን ሀገራችን ሰላም ለማምጣት ወይ ደግሞ መፍትሄው ምንድነው ወይ ደግሞ ሀገራችን ውስጥ የተከሰቱ ግጭቶች ወይ የተለያዩ ችግሮች ላይ ምን መደረግ አለበት የሚል ነገር የተነሳው ከዚህ መካከል ደግሞ ለመሪዎች ወይ ደግሞ መሪዎችን ሚናቸው ምንድነው መሪዎች የሀገር መሪዎች ወይ ደግሞ የሃይማኖት መሪዎች ምን ማድረግ አለባቸው የሚሉ ነገር ተነስተዋል። ከነዚህ መካከል መካከለኝነትን የሚለው ነገር ነው። ሌላኛው ደግሞ መነጋገር ወይ መደማመጥ ከምንም በላይ ደግሞ በሀገራችን ላይ አሁን ላይ እየታየ ወይ ደግሞ ችግር ነው ተብሎ የሚታሰበው አንዱ ከአንዱ ጋር መደማመጥ አልቻለም እና መደማመጥ እንዳለብን በሆነ ጉዳይ ላይ ከመጣላት ወይ ደግሞ የሆነ ከማድረግ ባለፈ መነጋገር እንዳለብን ነው የተነሳው። ወይ ደግሞ መሪዎች ማድረግ እንዳለባቸው ነው የተነገረው። ሌላኛው ደግሞ መናዘዝ ወይ ደግሞ ይቅርታ ማድረግ ወይ ደግሞ ይቅርታ መስጠት አንድ ሰው በሆነ ጉዳይ ወይ ደግሞ አንድ ሀገር ወይ አንድ ብሔር ወይ አንድ አካባቢ ወይ አንድ ቤተሰብ አንድ ማህበረሰብ ወይ ደግሞ አንድ ግለሰብ ሊበድል ይችላል። ከበደለ ያ ነገር ሌላ ተጨማሪ መዘዝ ወይ ደግሞ ተጨማሪ ችግር ከማምጣት ወይ ደግሞ ወደ ሌላ ቦታ ከመሄድ እርቅ ወይ ደግሞ መናዘዝ እንዳለብን ነው የተነገረው። ወይ ደግሞ መሪዎች ያ ነገር የመናዘዝ ወይ ደግሞ ይቅርታ እርስ በርስ ህዝቡን ይቅርታ እንዲያደርጉ የማድረግ ስራ እንዲሰራ የተደረገው። ካልሆነ ግን ልክ ማርቲን ሉተር ኪንግ ሁለተኛ እንደተናገረው እንደ ወንድሞች አብረን መኖር ካልተማርን እንደ ሞኞች አብረን እንጠፋለን እንሞታለን የሚለውን ያ ነገር እንደሚከሰት ነው የተነገረው። በዚህ ፓናል ውይይትም ተገኝቼ ሀሳቡ ወይ ደግሞ ምን እንደተደረገ ምን ውይይት ላይ እንደተነሳ ተከታታይ መልእክት ያደረስኩላችሁ ወይ ደግሞ ያለው መረጃ ያቀርብኩላችሁ እኔ ተመስገን መንግስቱ ነበርኩኝ። መልካም ጊዜ ይሁንላችሁ።